ሲያልፉ ጎረቤትን ዳላስጎመጁ አታቁለጭልጨኝ ቦንዛችን ሲያዙ ወዛችን ሲያገዙ ታግሰናቸዋል ዋልቦስኪላችን ፈጣሪ ባደለን በራሳችን ርስት ምንድን አስበው ነው ለመከራም ያጩን በቻይነታችን በደግነታችን መቸም አያስቆጡን የውጩ ተው ውርጩ ነፍሳችን ነው ወንዙ እስትንፋስ ነው ምንጩ ውሃ ያለው ዳሆንና እንደሞላለት ባንስቅም በረሃብ በጥማት ለሺ ዘመናት ስንሰቃይ ታይተን ተሰምተን አናውቅም ለካ ፍትፍቱ ፊቱን ሲበልጠው ፍትህ አይታወቅም ተበዳይን በዳይ ሲከሰው እንዴት ሸምጋይ አይሳቀቅም ግልጽ ጠላት ስለሌለን ግብጽ ጨርቋን ጣለች ብለን ደርሰን አንቀርብም አንርቅም በድርቅ ስንጋይ ኑረን እኛ በሸምጋይ አንጣላም በሸንጋይ አንታረቅም የውጩ ተው ውርጩ ውሃ ማለት ደምነው በጥማት ተጋጥለው በረሃብ ሰቆቃም ባለ ተራጩ ያባይ ክደቱን ለመጮ ባባዮንስ በለማጫካ ጥጋበኛ ቢደበቅም ምን በደኑ ቢመካ ደም ቢያለቅስ ለአሜሪካ በረስታችን ቢነፋረቅም ተበዳይ ይስታል ብሎ በዳይ እሳት አይነቅም ተበዳይ ሽ ጊዜ እሳት ከጫካው ሽፍቶ ያስቃል እንዴት ወዛም ነይ ብሎ ወንዝ የሌለው እሳት ይንቃል የእሳት ትካሻ ስፋት የታጋሽ ልቡ ይደንቃል ጀግና ምሬት ሲበቃው መሬት ይነቃነቃል ምንም አይፈጠርም አባይ ተገድቦ ያልቃል አባይን ተሻግሮ አባይ አለ ወይ ግድቡን ባንጨርስ ሞት አይደለም ወይ የውጫ ታይ ውርጫ የኛን ስጋ የጋጥሽ ባባ ያገር ሰማይ ወተትሽን አላሚ ወዝ የሆነሽን ህዝብ ቁስል መታደሚ እኛን ለማናከስ ኢትዮጵያን ለማፍረስ አንቺ ብዱሻ አካሚ ባለውለታሽን አርበኛን ለመድፈር የማትሳቀቂው የወንዝ አገር ህዝቦች አፈር ጠተን ኑረን አባይ ሊጠጣ ስል የምትጨነቂው መልካም ነን ታውቂያለሽ አንጎዳሽም እያልሽ ውፈትሽን ቀጥለሽ ሽንፈትሽን ሳትሞቂው ድፍረቱን ተይና ከአፍረትሽ በፊት አፈርሽን ሳትስቂው ግብጾይ ከረሳሽን ግልጹን እንዲነግርሽ ጣሊያንን ጠይቂው ዳይ ጽምዳ እመን አገር ቅቤ ጠጣች ህዝብ አንጀቱ ራሰ ጅማ ወላ ጠቂ አጎራ ዘራሰ የውጯ ተይ ውርጯ ደሃ የበደለ ምስኪን የገደለ ወንጀሉ አጢአቱ በብድ እንዲደመሰስ ተበዳይ ወንጅሎ ራሱ መስክሮ እንዲፈረድለት ለአሜሪካ ይክሰስ አማኝ ጀግና ህዝቤ ፈጣሪው ነው ኃይሉ እኔ ብቻ ንጉስ ያውቃል ሲገረሰስ ምክር አትምከሪና እያሏን አገሬን ማየት በተሳኑ አይንሽ ለማሳነስ ተያታስተምሪም ላለው ለመደመር ከሌለው መቀነስ ስሚ አጅሬና ታላቋ ጉልበታም ወይዘሮ አሜሪካ ዜጋ ሲነካብሽ ክብርሽ የሚነካ ፈራጅ መሆን ከንቱ ፈጣሪ ነው ለካ አቅምን የሚለካ አሜሪካ ወደ ፈጣሪ አገር ጣትሽን ከቀሰርሽ ካዘመት ሽብትሽን ቶሎ ቶሎ ውሰጅ ተቀበይ የጅሽን ተርቦ የኖረ ተጠምቶ የኖረ ውሃ አይከለክልም ጮት ባለም ቢገዝፍ እውነት አያክልም አባይ ተገድቦ ሌት ፀሐይ ይወጣል ክፉ አባይ አድቦ በጸጸት ይቀጣል ሰይጣን መፈተን ነው ሥራው ለማለፍ እንቻል ምንም አይፈጠርም ዋኮዳ እንቻን ባባይ ምታማርቱ ኢትዮጵያን ምታሙ ምንም አይፈጠርም ሆምቱ ይኑማሙ አይዊ ካሜረቴና ምንም ዘይፈጠር ተኩ አይተመተና አባይ እንኳን ሰኔ አይጎልም መስከረም ግልጽ ካልሆነልህ ግብጽ ይደክረም የውጫ ተይ ውርጫ የዲሞክራሲ ሀገር መብት ረጋጫ አሜሪካ ያንቺ ማሸማገል መሸንገል ነው ለካ አሜሪካ ጥቅም ሳትደለድ ለወዲህ ሳታድሪ ፍርድ ሳትገመድ ስታደራድሪ እርቀ ሰላም ማውረድ በሕገ ልቦና ስታወዳድሪ ከኢትዮጵያ አባቶች ከጋሞች ሀገር ካባ ገዳ ሀገር ነጻ ተበደሪ ጅራፍና ጅራት ጃርትና ጀሪካ ንከስና ክሰስ አለች አሜሪካ ሀገር ነው ግድቡ የሚጠበቀው ወሳት ሰማይ ማይነካ